መጣ ለአምስት ቀናት ብቻ የሚቆይ ልዩ ቅናሽ ይዞ ራይዝ አዲስ ፕሮፐርቲስ የመኖሪያና የንግድ ቤት ባለቤት ሊያደርጎ መጣ። በመዲናችን ለመኖሪያና ለንግድ ምቹ በሆነው ለቡ መብራት ዋናው መንገድ ላይ በተንጣለለው 65000 ካሬ ሜትር ሳይታችን ላይ ፈጣን ግንባታ ሳይንስን ተከትለን ልዩና ተመራጭ አፓርትመንቶቻችን እየገነባን ነው። አስተማማኝ የመኪና ማቆሚያ፣ የደህንነት መቆጣጠሪያ ካሜራና ዘመናዊ አሳንሰሮች የተገጠሙለት 24 ሰዓት የእንግዳ መቀበያ ያለው፣ በውስጡም የገበያ ማዕከሎች የተሟሉለት እጅግ ዘመናዊ ጥንቅቅ ያለ አፓርትመንት ስቱዲዮ፣ ባለ አንድና ባለ ሁለት እንዲሁም ባለ ሶስት መኝታ ዘመናዊ አፓርትመንቶች ከሰፋፊ እስከ አነስተኛ ሱቆች። ልብ ይበሉ፣ ልዩ ቅናሹ የሚቆየው ለአምስት ቀናት ብቻ ነው። በካሬ 80000 ብር ብቻ 631000 ብር ቅድሚያ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቤትና ሱቅ በአንድ ላይ ለሚገዙ ደንበኞቻችን ደግሞ ልዩ ቅናሽ አለን። ጎራ ይበሉ። አድራሻ ቦሌ ደንበል ጋዜቦ አደባባይ ኤንኬ ህንፃ 6ኛ ፎቅ ቢሮ ቁጥር 603 ወይም በ0931014444 ወይም በ0977161717 ላይ ሃሎ ይበሉ። ራይዝ አዲስ ፕሮፐርቲስ የቤቶ የጥሪቶ አጋር። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ለሰዓቱ ያዘጋጀውላቸውን ሶስት አጫጭር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም ለቀናት በማህበራዊ ትስስር ሚዲያ ሲዘዋወር በነበረውና የጸጥታ አስከባሪ አካላት የደንብ ልብስ ለብሰው ግድያ የፈጸሙ ግለሰቦችን የሚያሳየው ተንቀሳቃሽ ምስል ጉዳይ አብሮ ከቪዲዮ ጋር ስሙ የተነሳውና የደንብ ልብሱም በዚያው ላይ የታየው የሲዳማ ክልል ምላሽ ሰጥቷል። ለቀናት ሲዘዋወር የቆየው ይኸው ተንቀሳቃሽ ምስል ላይ የመንግስት የጸጥታ አካላት የደንብ ልብስ የለበሱ ታጣቂዎች እጃቸውን የፊጥኝ የታሰሩ ሰዎች ላይ እርምጃ ሲወስዱ የሚያሳይ ሲሆን፣ በዚህ ምስል ላይም ከታጣቂዎቹ መካከል አንዱ የለበሰው የደንብ ልብስ ከሲዳማ ክልል የቀድሞ የልዩ ኃይል ጋር የሚመሳሰል አርማ እንዳለበት በማንሳት የክልሉ መንግስት በጉዳዩ ዙሪያ ምላሽ እንዲሰጥ ተደጋጋሚ ውትወታ መደረጉንና ጫና ማሳደሩን ተከትሎ የክልሉ መንግስት የሰላምና ጸጥታ ቢሮ ከጉዳዩ ጋር በተያያዘ መግለጫ አውጥቷል። በሰጠው መግለጫ እንዳለው በብርጌድ አዛዦች እንዲሁም በጋንታ አመራሮችና በክልሉ የጸጥታና ደህንነት ግብረ ኃይል አማካኝነት ለማጣራት ሙከራ አድርጌያለሁ ያለው የክልሉ መንግስት፣ በዚህም ሂደት በምስሉ ላይ የሚታዩ ታጣቂዎች የቀድሞ የሲዳማ ክልል ልዩ ኃይል አባላት አለመሆናቸውን አረጋግጫለሁ ብሏል። የሲዳማ ክልል እንዳለው ቢሮው በመግለጫው የትም በማንም ተመሳስለው የተዘጋጁ ባሉ መለያዎች በሀገር አቀፍ ደረጃ ሀገራዊ ግዳጆችን በጥብቅ ዲሲፕሊን በብቃትም በመፈጸምና በመልካም ስነ ምግባር የሚታወቀው የክልላችን የሲዳማ ክልል ልዩ ኃይል የቀድሞ ልዩ ኃይልን ስም ማጠልሸት አይቻልም በማለት የክልሉ መንግስት በመግለጫው ገልጾ፣ በማህበራዊ ሚዲያዎች ላይ እየተዘዋወረ የሚገኘው ተንቀሳቃሽ ምስል ፍጹም የሰራዊቱን ዲስፕሊንና ቁመና የማያሳይና ከእውነት የራቀ እንደሆነ ሊታወቅ ይገባል በማለት ጠቅሶ፣ በብርጌድ አዛዦችና በጋንታ አመራሮች እንዲሁም በክልሉ የጸጥታና ደህንነት ግብረ ኃይል ለማጣራት ተሞክሯል ብሏል። እየተዘዋወረ የሚገኘውም ተንቀሳቃሽ ምስል ላይ የሚታዩት ታጣቂዎች በሲዳማ ክልል ልዩ ኃይል ማዕቀፍ ውስጥ ተካተው የማያውቁና ያልተካተቱም ያላገለገሉም ጸጉረ ልውጦች መሆናቸውን ለማስገንዘብ እንወዳለን ብሏል። የሲዳማ ክልል ባወጣው መግለጫ ርካሽ የፖለቲካ ትርፍ ለማግኘት የዜጎችን ህይወት መቅጠፍ ከሰይጣናዊ ተግባርነት የዘለለ የሚያስገኘው ምንም አይነት ትርፍ የሚያመጣ አለመሆኑም ሊታወቅ ይገባል፣ ጽንፈኛ ኃይሎችም ልብ ሊሉ ይገባል ያለው የሲዳማ ክልል ቢሮም ባወጣው መግለጫ ቢሮው ታርጋ እየለጠፈባቸው የሚዘዋወሩ ምስሎችም ሆኖ ቪዲዮዎችን ምንጫቸው መፈተሽ ብሎም ምንጫቸውን ድብቅ አጀንዳቸውንም ማጤን ያስፈልጋል በማለት በምስሉ ላይ ሲዘዋወር የሚታየው ድርጊት የክልሉ መንግስት አጥብቆ እንደሚቃወመው እንድታውቁ እንፈልጋለን በማለት የሲዳማ ክልል ባወጣው መግለጫ ማስታወቁን አንብበናል። በሌላ ዜና
የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሃመርና ሌሎችም የአሜሪካ ከፍተኛ ባለስልጣናት በመቀሌ ከተማ ከትግራይ ክልል ጊዜያዊ አስተዳደር ጋር ጌታቸው ረዳ ጋር ዝብዝብሰባ ማድረጋቸው ተዘገበ። ለሁለት ዓመታት የዘለቀውን የሰሜን ኢትዮጵያውን ጦርነት ለማስቆም በፌደራል መንግስቱና በህዋት ኃይሎች መካከል ከጥቅምት ወር መጀመሪያ ከጥቅምት ወር በደቡብ አፍሪካ ፕሪቶሪያ የተደረሰውን የሰላም ስምምነት ተከትሎ በውሉ መሰረት እስካሁን የታዩ አፈጻጸሞችና ሌሎችን ጉዳዮች በተመለከተ ውይይት ለማድረግ የአሜሪካ አፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሃመርን ጨምሮ ሌሎችም የአሜሪካ ከፍተኛ ባለስልጣናት ትግራይ ክልል መቀሌ መግባታቸው የተዘገበ ቢሆንም እንኳን በአምባሳደር ማይክ ሃመርና በኢትዮጵያ የአሜሪካ አምባሳደር ቴሬሳ አን ጃኮብሰን የተመራው ልዩ ልዑክ በመቀሌ ከተማም በመገኘት ከትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳና ሌሎችም ባለስልጣናት ጋር ዝግ የተባለ ስብሰባ ማድረጋቸው ተጠቁሟል። የሰላም ስምምነት ላይ እንዲደረስ በተለይም በአምባሳደር ማይክ ሃመር በኩል ጥረት ስታደርግ ቆይታለች የተባለችው አሜሪካ ከሰላም ስምምነቱ በኋላ የስምምነቱን አፈጻጸም በሚመለከትም ተወካዮቿን በመላክ ጉዳዩን እየተከታተለች መሆኑን የጠቆመው የጀርመን ድምጽ ራዲዮ ዶቼ ቬለ የአሜሪካ መንግስት ዲፕሎማቶችም መቀሌ ከተማ በመገኘት በአቶ ጌታቸው ረዳ ከሚመራው የክልሉ ጊዜያዊ አስተዳደር ጋር ያደረጉት ለሚዲያዎች የተከለከለና ዝግ የተባለው ስብሰባ በጉዳዩ ዙሪያ ምን እንደተነሳና ምን እንደተመካከሩ አልተገለጸም። ጊዜያዊ አስተዳደሩ ካቢኔ ሴክሬታሪያት አቶ አማኑኤል አሰፋ በማይክ ሃመር የተመራው ልዑካን ቡድን ከክልሉ አስተዳደር ጋር በሰላም ስምምነቱ አፈጻጸም ዙሪያ ነው የተወያየው ከማለት ውጪ ዝርዝር መረጃ ለመስጠት አልፈለጉም። የተፈናቀሉ ሰዎች ወደ የቦታቸው የሚመለሱበትን ጉዳይ አንዱ በፕሪቶሪያው ስምምነት አጽንኦት የተሰጠው ጉዳይ ነው ያሉት አቶ አማኑኤል በዚህ ስምምነትም የፌደራል መንግስት በትግራይ ክልል የሚገኙ ኃይሎችን የማስወጣትና የተፈናቀሉ ወገኖችን ወደ አካባቢያቸው የመመለስ ኃላፊነት እንዳለበት ጠቅሰው በዚህ ዙሪያ በተደረሰው ውይይትም የትግራይ ክልል ተወላጆች ወደ ድሮ አካባቢያቸው እንዲመለሱም መንግስት ኃላፊነቱን እንዲወጣም እንዲወጣና የአሜሪካ መንግስትን ጨምሮ ዓለም አቀፉ ማህበረሰብ ደግሞ የበኩሉን እንዲወጣ መገለጹን ያነሱ ሲሆን በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን በድጋሚ በህጋዊ ሰውነት መመዝገብ ዙሪያ በቅርቡ ያስተላለፈው ውሳኔ የአሜሪካ ልዑካን ቡድንና የትግራይ ክልል ጊዜያዊ አስተዳደር በዝግ ስብሰባው ከመከሩባቸው ዋና አጀንዳዎች መካከል አንዱ ነው ተብሏል። ዝርዝሩ ባልተገለጸውና ለሚዲያዎች ዝግ በሆነው በዚህ የመቀሌው ስብሰባ በሌላ በኩል በክልሉ የተቋረጠው የሰብአዊ እርዳታን በሚመለከት በአሜሪካ መንግስት በኩል መሻሻሎች ከተደረጉ የምግብ እርዳታ አቅርቦቱ ለመቀጠል ፍላጎት መኖሩን መገለጹን ያስታወቁት አቶ አማኑኤል አሰፋ የምግብ እርዳታው ከታሰበለት ዓላማ ወደ ሌላ ነገር እየዋለ ነው የሚል ጥርጣሬ ለጊዜው ድጋፉ መቋረጡን ጠቅሰው ድጋፉን እንዳዲስ ለመጀመርም የተፈጠሩት ችግሮች ላይ የእርምት እርምጃ ተወስዶ እየተሰሩ ያሉ ስራዎችን ማወቅ ፈልገው ነበር ሲሉ ለዚህም እስካሁን የተሰሩ ስራዎችንና የሚቀሩ የተባሉ ጉዳዮችን በተመለከተም ስብሰባ ተደርጓል ብለዋል። መቀሌ ከተማ ተገኝተው ዝግ ስብሰባ ካደረጉት የአሜሪካ መንግስት ልዑካን ውጪ ባለፉት ሳምንታት በርካታ መቀመጫቸውን አዲስ አበባ ያደረጉ የአውሮፓ ሀገራት አምባሳደሮች እንዲሁም የዓለም አቀፉ ተቋማት ተወካዮች በሰላም ስምምነቱ አፈጻጸምና በዳግም ግንባታ አጀንዳዎች ጉዳይ በተለያየ ጊዜ ከትግራይ ክልል ጊዜያዊ አስተዳደር ጋር ምክክር ለማድረግ በትግራይ ክልል ሲመላለሱ መቆየታቸው ይታወቃል። የማይክ ሃመርን ጉብኝትም ለየት የሚያደርገው ስብሰባውም በዝግ መደረጉንና ለሚዲያዎችም ክፍት አለመሆኑም ዝርዝር ማብራሪያም ስለ ስብሰባው አለመሰጠቱ ነው ተብሏል። በሌላ ዜና በህንድ የባቡር ግጭት ከሞቱ ሰዎች መካከል 80ውን አስክሬን መለየት አልተቻለም ተባለ። ከአምስት ቀናት በፊት በተከሰተውና በሁለት አስርት ዓመታት ጊዜ ውስጥም የከፋ ነው የተባለው የህንድ የባቡር አደጋ ከሞቱ 288 ሰዎች መካከል 80 የሚሆኑትን ሰዎች አስክሬን መለየት አልተቻለም ተብሏል። የበርካታ የሟቾችን አስክሬን የሚወስድ ቤተሰብ ጠፍቷል። እንዲሁም በጉዳቱ ምክንያትም አካላቸው ክፉኛ የተጎዳ በመሆኑ ማንነታቸውን እንኳን ለመለየት አስቸጋሪ የሆኑ በርካታ አስክሬኖች የተለያዩ ሰዎች የቤተሰብ አባሌ ነው ብለው ለመውሰድ ጥረት አድርገዋል ተብሏል።
ኦዲሻ በተባለው ግዛትም የተሳፋሪዎችና አንድ የአቃባቡር ተጋጭቶ ነው ይህ ከባድ አደጋ የደረሰው ነው የተባለው። ከ1000 በላይ ሰዎች ተጎድተው ሆስፒታል ገብተዋል የተባለ ሲሆን አሁንም ቤተሰቦቻቸውን እየፈለጉ ያሉ ሰዎችም አሉ ነው የተባለው። የግዛቱ ዋና ጸሐፊ ፕራዲፕ ጄን 288 ሰዎች እንደሞቱና 83 አስክሬኖችን መለየት እንዳልተቻለ ገልጸዋል። ተሳፋሪዎችን የጫነው ባቡር ሐዲዱን ስቶ ከጫነ ባቡር ጋር ተጋጭቷል። ሌላ የተሳፋሪዎች ባቡርም በተቃራኒ አቅጣጫ እየተጓዘ ነበር ነው የተባለው። በሁለቱ ባቡሮች 3000 ተሳፋሪዎች እየተጓዙ የነበረ ሲሆን ሁለቱም ከባድ ጉዳት ደርሶባቸዋል። በኦዲሻና በሌሎችም ግዛቶችም ያሉ ነዋሪዎች ቤተሰቦቻቸውን ፍለጋ በየሆስፒታሉ እየዞሩ መረጃ እየጠየቁ ስለመሆኑም ነው የወጣው መረጃ የሚገልጸው። ከሞቱ ሰዎች መካከል አስክሬናቸው መለየት ያልተቻለ በርካቶች እንዳሉ የተዘገበ ሲሆን መሐመድ ኒዛሙንዲ የተባሉ ግለሰብ የልጅ ልጃቸውን አስክሬን ማግኘት እንዳልቻሉ ገልጸዋል። የ16 ዓመቱ ታፍሲር አንሳሪና የ13 ዓመቱ ወንድሙ ታውሲፍ ከአባታቸው ጋር እየተጓዙ ነበር። አባታቸውም እስካሁን አልተገኘም። የልጆቹ ምስል ህይወታቸው አልፎ በሆስፒታሉ ላይ ከተለጠፉት መካከል ነው። ፊታቸው በአደጋ ምክንያት እንዳልነበረ የሆነ ሲሆን አያታቸው ግን እነሱ መሆናቸውን ለማወቅ ችለዋል። አስክሬናቸው ግን እንዳልተሰጣቸው ለመገናኛ ብዙሃን ቅሬታቸውን አሰምተዋል። የልጅ ልጆቼ ፊት መቼ ጠፋኝ ብለዋል አያታቸው ስለሁኔታው ሲናገሩ። የሰዎችን ምስልና ማንነትን በማመሳከር ስራ ላይ ያሉ ቪጄ አመሩታ ኩላንሳ የተባሉ ግለሰብ የፎቶ ስብስቡን ስትመለከቱ ሰዎቹ ማንነታቸውን መለየት በሚያስቸግር ሁኔታ መጎዳታቸውን ታያላችሁ ብለዋል። የዘረመል ምርመራ በማድረግ የሰዎችን ማንነት ለመለየት እየሞከረን ነው ያሉ ሲሆን ማንነታቸው ያልታወቁ ሰዎች አስክሬን ለ10 ቀናት ሆስፒታል ቆይተው ከዚያም አስክሬናቸው እንደሚቃጠል ተናግረዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ አደጋው የደረሰበትን ቦታ ጎብኝተው ጥፋተኛ ሆኖ የተገኘ አካል በጽኑ እንደሚቀጣም አስጠንቅቀዋል። አንደኛው ጉዳት የደረሰበት ሐዲድ ማስተካከያ ተደርጎለታል ነው የተባለው። በቀን ከ22 ሚሊዮን በላይ ሰዎች በባቡር በሚጓጓዙባት ህንድ በዓለም በባቡር ትስስር ግንባር ቀደም ከሆኑ ሀገራት መካከል አንዷ ናት። ይህ ወቅት ሰዎች በብዛት በባቡር የሚጓጓዙበት ሲሆን የህንድ ባቡር ሐዲድም መሰረተ ልማቱም እምብዛም ጥሩ እንዳይደለ ነው መገናኛ ብዙሃን የሚገልጹት። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው አልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ ያለንበት ያለፍዳር ቸር ቆዩ።